ግን እንደዛ ኮንኩ ደስ ምልን ፈጣሪ ጥሩ ጸጋና ዲቨስተሪና እንደኔ የሆኑት ሰዎች ራምንም ካሉ ለነሱ ትምርት እንደሆናቸው እመክራቸዋለሁ ለማቃቸውም ለማላቃቸውንም ቢሆን ከዛም በኋላ አባታችን ጋር የኖርኩ ያለው ስሞታ ከዛም በኋላ በቃ ምንም ነገር አያስፈልገኝም ልጆች ብቻ ይበቁኛል ብዬ ከልጆች ጋር መኖር ፈለኩ። አሁን ይሁን 9 ወር ምናምን ነው ያው ልጅ ሄዶ በእኔ ህመም ምክንያት እሱም እኔ ታምሜ ተኝቼ ሐኪም ቤት እናቴ ስትሞታ ላይም ሲል ወንድምየው እሷ ላይ ስታለቅስ ግሉኮስ ተተክሎልኝ እናቴ ስትሞት ማየት አልፈልግም ብሎ ነው ተወንድሙ መቶ ተቀብሎ ሄዱ ስደት ሲሄድ ጅቡቲ የምሰራው መስታት ምናምን ጠርጋለሁ። የመኪና መስታት ምናምን እና ጫማ ምናምን ጠርጋለሁ። ቆይቶ 6 ወር ምናምን ቆይቶ ስልክ ደወለልኝ። አባዬ እኔ አለሁ እማ ያለሽ አልሞሽም አለኝ። አልሞኩም አለሁኝ አልኩት። እማዬ ግን አለሽ አለኝ አለሁ። የእነሱ ሰዎች ናቸው ያመጡት። አዲስ አበባ ሄደ። ከአዲስ አበባ ድሬዳዋ እቤት ድረስ ነው በመኪና ይዘውልኝ የመጡት። ሳገኛቸው እሱ መጣ። ስልክ ደውሎ ጠሩኝ። ሄድኩኝ። ስልጠና ውሰጅ አሉኝ። ስልጠና ወሰድኩ። ከዛም በኋላ ያው ኮርሱን ወሰድኩ። ስብሰባውን ስለ ቁጠባም ስለ ስራ ወደ ስደት ልጆች እንዳይሄዱ ልጆቹን ወደ መመለስ ልጆቻችሁ ወደ ስደት እንዳይሄዱ መልሷቸው። ለልጆቻችሁ ፍቅር ስጡ። በጣም ፍቅር በቃ ወደ ስደት እንዳይሄዱ ፍቅር ስጧቸው። በፍቅር ያዟቸው። እየሰለጠን እያለ ነው። ከዛም በኋላ እቃውን የሰጡኝ እቃውን ከሰጡኝ በኋላ ወደ ስራ ገባ። በቃ እና የተሟላ እቃ ነው የሰጡኝ። ሁለት ምጣድ ሰጥተውኛል። ሁሉን ጤፍ 5 ኩንታል ሰጥተውኛል። እኛ እነሱ ያቀረቡልን ነገር ውስቴ ነው። ያንን የቀረቡን ነገር እግዚአብሔር ነው የሚያውቀው። ግን እነሱ ያቀረቡልን ነገር አንድ ነገር የቀረ ነገር የለም። ሰጥተውኝ እኔ ወደ ስራ ገባሁ። ወደ ለውጥ ገባሁ። በቃ ማለት እኔ አሁን ዘሌት ኤሌክትሪኩ ባለ ጊዜ 9 ሰዓት እነሳለሁ። 2 ማብኪያ ነው የምጋገረው እስከ 2 ሰዓት ድረስ። ከዛም በኋላ እዛ እንጨት እገባለሁ። እስከ 7 እስከ 8 ሰዓት ድረስ ምጣድ ውስጥ ነው እጋግራለሁ። ምጣዱ እንደዚህ ቡና ይጠጣለሁኝ። እንጀራው በጣም ከባድ ነው። ገባህ? ሙያ በጣም ይጠይቃል። ጽዳት ይጠይቃል። እቃ ማጠብ ይጠይቃል። ሁሉ ነገር ይጠይቃል። ትልቁ አሁን እኛ ትምህርት ያስተማሩት የያዛችሁትን ስራ አጠንክራችሁ ስሩ፣ በርቱ። ትምህርቱ ላይ ያስረዱ ምንድን ነው? የያዛችሁትን ስራ አጠንክራችሁ ስሩ እና ቁጠባ፣ በትልቅ ቁጠባ ቁጠባ፣ አካውንታችሁ ላይ ቁጠባ አስገቡ። ፉአድም ይጠብቃል፣ ያግዛል። ሳላድም ያግዛል። ሁሉም ስራ አለው፣ ይሰራሉ። ልጄን ማሳደግ፣ ማስተማር፣ ትልቅ ደረጃ እንዲደርስ ማድረግ። ወደ ውጭ ከዚህም በኋላም አይመኝም። ለምን? ብዙ ነገር አይቶ ነው የመጣው። ውጭ ማደር፣ መራብን፣ መጠማትን፣ አውሬ ስር መግባትን ሁሉ ነገር አይቶታል። ስደት ነገር ማለት ነው። ስለዚህ ድጋሜ እሱ ወደ ስደት እንዳይሄድብኝ የሚፈልገውን ነገር ማድረግ አለብኝ። እኔ ከዚህ ሴት 16 ዓመት ነበር። አሁን 18 ዓመት ሆኖ ነው። እናቴ አሁን የሰራች ነው፣ ግን አሪፍ ሁኔታ ላይ ነው ያለችው። እኔ በጣም ደስተኛ ነኝ። አሁን ይህን ብቻ ሳይሆን እናቴ ከዚህ በላይ ባረግላት እራሱ በጣም ደስ ይለኛል።